የሳውዲ ዜጎቻችን በተመለከተ እንደምታወቀው መንግስት በረጅም ጊዜ አመቱን በሙሉ በየጊዜው በኮቪድ ችግር ምክንያት እንደገና ወደ በኋላ ደግሞ ምክንያቱም እስካሁን በውል ባላወቅነው ምክንያት የሳውዲ መንግስት ፍቃድ ያላቸውንም እንዲወጡ እየገፋቸው ስለነበረ እነሱን በየጊዜው ማስመለስ ስራዎች ሲሰሩ ቆይቷል። ምስል በደንብ ነው የሚያሳየው። ለዚህም ክቡር ጠቅላይ ሚኒስትራችን ዶክተር አብይ በግንባር ተገኝተው የሰጡት አመራር ያደረጉ አስተዋጽኦም ነው እዚህ ጋር የሚስተዋለው። አመራር ህዝብ ሲሆን ህዝብ አመራር ሲሆን የሁለቱ ውህደት የሚያመጣውን ውጤት ያሳያል። በሶስተኛ ደረጃ የህዝብ ትብብር፣ የህዝብ አንድነት፣ የህዝብ ፍላጎት፣ የኢትዮጵያ ህዝብ ፍላጎት በአንድነት ከተነሳ የሚሳነው ነገር እንደሌለ ነው የሚያሳየውና በአጠቃላይ አሸናፊነትን የተደረገ ጥሪ ነው። ይሄ በጣም ትልቅ ነው፣ ትርጉሙ ብዙ ነው። በርካታ ፋይዳዎች ይኖሩት ጉዳይ መስሎ እዛም ጋር ደግሞ በኢትዮጵያ ላይ የራሳቸውን ተጽዕኖ ማሳረፍ የሚፈልጉ ኃይሎች የሚጫወቱት አፍራሽ ሚና አለ። ይህ አንዱ ተግዳሮት ነው። ከህዳሴ ግድብ ጋር በተያያዘ እንደዚሁ ሌላ ተግዳሮት አለ። የሶስትዮሽ ድርድሩን በአፍሪካ ህብረት ማዕቀፍ የሚደረገውን ወደ ሌላ አካባቢ ለመውሰድና እዛ አካባቢ በተባበሩት መንግስታት ድርጅት አጀንዳ የማድረግ አፍሪካ አጀንዳነቱ እንዲቀር የማድረግ ጥረት፣ ሌላው ሱዳን በድንበር ኢትዮጵያ ላይ ያካሄደችው ወረራና ይህ ያስከተለው ተግዳሮት፣ እነዚህን ምክንያት አድርገው ወደ ኢትዮጵያ ውስጥ ጉዳይ መግባትና ኢትዮጵያ ላይ ጫና የማሳረፍ ተግዳሮቶች ናቸው። በዚህ በአመቱ ውስጥ ስንከላከል የነበረው ይህንን ተግዳሮት ለመከላከል በኢትዮጵያ በኩል የሚደረገውን እንቅስቃሴ ሚስሪፕሬዘንት በማድረግ ትክክለኛ ባልሆነ ገጽታ በማቅረብ ረገድ ከኋላ ከሚዲያ ኋላ የሚጫወቱ ሌሎች ኃይሎች እንዳሉ ይታወቃል። እነዚህ ዋና ዋና ሚዲያዎች ዝም ብለው ከጥቅም ውጭ ያሉ አይደሉም። ኢንትረስት አለ፣ ፍላጎት አለ፣ ጥቅም አለ። ከኋላ የሚነዷቸው የሚልኳቸው ወገኖች አሉ። እነዚህ ወገኖች ደግሞ ኢትዮጵያን ነፃ የሆነ ነፃ የውጭ ግንኙነት የምታካሄድ ሀገር እንዳትሆን የማድረግና ዝለል ሲሉት የሚዘል መንግስት አይነት ለመፍጠር የሚደረግ እንቅስቃሴ ነው። ይህንን ነው እነዚህ ሚዲያዎቹ ሲያቀርቡት የነበረው። ይህንን ለመቋቋም በውጭው አሁን ያነሳናቸው የኢትዮጵያና ትውልድ ኢትዮጵያውያን ከሌሎች ወዳጆች ጋር በመሆን ቅድሞ እንደምን በዝርዝር ተጠቅሰው እንደነበረው ኢትዮጵያ ላይ ጫና እንዳይደረግ በተባበሩት መንግስታት ድርጅት ኒውዮርክ፣ በጄኔቭ በተባበሩት መንግስታት ድርጅት ጽህፈት ቤቶች ባሉባቸው አካባቢዎች በዚህ ባለፉት ሳምንታት 25 በላይ በሚሆኑ ትላልቅ የአውሮፓና አሜሪካ ከተሞች ያደረጓቸው እንቅስቃሴዎች እና ሴኔተሮችን በአሜሪካን ሀገር የኮንግረስ ሰዎችን ለማግኘት ቅድም እንደተባለው እነሱ ላይ ተጽዕኖ የማሳረፍና ሀሳባቸው እንዲቀይሩ የማድረግ የሄዱበት ርቀት በጣም ትልቅ ነው። ትልቅ አስተዋጽኦ ነው ያደረገው። ይሄ እነዚህን ሚዲያዎች ከሞላ ጎደል ለዘብ እንዲሉ አትሊስት አንድ የሚሰሩትን ነገር ሁለት ጊዜ እንዲያስቡ ከቅርብ ጊዜ ወዲህ አሁን ለምሳሌ ከትላንትና አሁን ካነሳ ነው ቪክትሪ ጋር በተያያዘ ከነዚህ ሚዲያዎች አንዳንዶቹ እንዳለ ነገሮችን ተገደው ማቅረብ የጀመሩበት ሁኔታ ነው ያለው እና ወደዚህ ደረጃ ለማድረስ እየተደረጉ ያሉ ጥረቶች በጣም የሚሞገሱ ናቸው። ይበልጥ ደግሞ መቀጠል አለባቸው። አሁን ደግሞ እንደተባለው የአንድ ሚሊዮን የሚሆኑ ኢትዮጵያውያንና ትውልደ ኢትዮጵያውያን የዚህ የክርስማስ ምክንያት አድርጎ በዓመት በዓሉ ምክንያት አድርጎ ወደዚህ መምጣታቸው ኢቭን በዓመቱም ውስጥ ወደዚህ መለስ ቀለስ ብለው እዚህ ጋር ሀገር ዘመዶቻቸውን ማየት አንድ ሶሊዳሪቲ መግለጽ ይሆናል። ሁለት ኢትዮጵያን ለቃችሁ ውጡ እየተባሉ የሚሰበኩ ወገኖች የውሸት ነው። ይሄ እኮ የሚኬድበት ሀገር እንጂ የሚጎበኝ ሀገር እንጂ ሰዎች ፓክ አድርገው የሚሄዱበት ሀገር አይደለም የሚለውን መልእክት ጠንከር አድርጎ ነው የሚያስተላልፍ የሚል ነገር ነው ያለን። የሚዲያውም ነገር በዚህ ልክ ነው የሚሄደው። አሁን የሲያናን ቢሮ አሜሪካን ሀገር ያሉ ዜጎቻችን ሄደው እነሱን መልእክት ማስተላለፋቸው የኖሞር በሚለው መፈክር እነሱም ጋር ያለውን ይሄ ዲስኢንፎርሜሽን ካምፔናቸውን ለዘብ እንዲያደርጉ እንዲያፍሩበት የማድረግ እና የማሸማቀቁ ነገር አሁንም ተጠናክሮ መቀጠል አለበት። በአጠቃላይ
ይሄ በእነዚህ ሚዲያዎች አማካይነት ሌሎች የሚገፉት ነገር አጀንዳ ትክክል እንዳልሆነ በደንብ ለተቀረው ያለም ክፍል የሚያሳያል። እነሱንም ከዚህ እንዲታቀቡ ያረጋል። አይ ቲንክ እንዲታረሙ ተሆናቸው ለዘብ እንዲያረጉ ይረዳል የሚል አስተሳሰብ ነው ያለው። መልካም ይሄንን ጥሪ ተከትሎ የዲያስፖራው ምላሽ ምን ይመስላል ወደሚለው ደግሞ እንሂድ። አንዳንድ ኦፈሮችን መጥቷል። የኢትዮጵያ አየር መንገድ 30% በተወሰነ ጊዜ ውስጥ ቅናሽ የማድረግ ነገር አለ። ሆቴሎቻችንም እዚ የቱር ኦፕሬተሮች ትራንስፖርት ነተላዩ የህብረተሰቡ የዚህ የቢዝነስ ተቋማትም ይሄንን እንግዳ ለመቀበል ምክንያቱም ቁጥራቸው ብዙ ነው የሚመጡበትም ስሜት የተለየ ነው አስፈላጊውን ዝግጅት ማድረግ ያስፈልጋል። ይሄን አክቹሊ የሚመለከታቸው ክፍሎች ሆፉሊ እየሰሩበት እንደሆነ ነው መግለጽ የሚቻለው በዚህ ደረጃ። ዋናው ነገር ግን ይሄንን ህዝብ ይሄን ሀገር ለመርዳት አንድ በሞራል ሁለት በማቴሪያልም ጭምር ምክንያቱም ቀላል ነገር አይደለም የሚጠበቁ ከዲያስፖራው የጦርነት የፈረሰም ዘላለም ጦርነት ውስጥ አይቆይም። ከዚህ ጦርነት እንወጣለን። የሚቀጥለው ፌዝ ትልቁ ፌዝ የግንባታ ነው። መልሶም ግንባታ ማለት ነው። እዛ ላይ ቅድም የተነሳው ሬሚታንስ ጉዳይ ቀላል አይደለም። ቤተሰብ በመርዳት ደረጃ ይህንን ማሳለጥ ያስፈልጋል። በሬሚታንስ ዲያስፖራው አገር ቤት የሚኖረው ሮል ከዚህ በፊትም ከፍተኛ ነው። ይህንን ከፍ ማድረግ ይችላል። ይህን ወገኑን የሚረዳበት አንዱ ሜካኒዝም ነው። በንግድም ምክንያቱም ወደ ኖርማል ላይፍ መሄዳችን አይቀርም። ኖርማሊ አሁንም ጦርነት እያለ የንግድ ስራዎች አሉ። የኢትዮጵያን ምርቶች እዛ ፕሮሞት በማድረግ የኢትዮጵያን ምርት የሚገዙ የሚሸጡ ወገኖችን በማበረታታት ከፍተኛ ሮል ነው ያለው። የሚሊያን ዲያስፖራ እዚህ ሲመጣ ይህንንም ከግምት ማስገባት ያለበት ነው የሚሆነው። ቱሪዝምንም ወደ ኖርማል እንመለሳለን፣ ወደ ቱሪዝም እንሄዳለን። አሁንም ደግሞ የተወሰኑ አካባቢዎች የቱሪዝም እንቅስቃሴ ሊኖር የሚችልባቸው አካባቢዎች አሉ። ቱሪዝምንም ቢፋ በማድረግ ደረጃ ዲያስፖራ ሮል ከፍተኛ ነው የሚሆነው። ኢንቨስትመንት በመሳብም ደረጃ ምክንያቱም ኖርማል ላይፍ ውስጥ መግባት አለብን። የቴክኖሎጂ ሽግግር የእውቀት ሽግግርንም ዲያስፖራ ብዙ ይጠበቅበታል። ምክንያቱም ብዙዎቻችን አብዛኞቹ የኛ ዲያስፖራ ኢትዮጵያና ትውልድ ኢትዮጵያውያን በኢንዱስትሪ በበለጸጉ ሀገሮች ውስጥ ነው የሚኖሩት። ከዛ ቴክኖሎጂ ማሸጋገር፣ ቴክኖሎጂ ወደዚህ ማምጣት፣ እውቀት ወደዚህ ማምጣት ከፍተኛ ሚና አላቸው። አሁን ይሄ ሚሊየን ዲያስፖራ ሶሊዳሪቲ መግለጽ አንድ ነገር ሆኖ ዋናነት ግን ከዚህ ጎን በዘላቅነት እነዚህ የተለያዩ መስኮች ውስጥ የተለያዩ እንቅስቃሴዎችን አድርጎ በተለያዩ አደረጃጀቶች ወደ ስራ እንዲገባ ይፈልጋል። ከዚህ በፊትም ይሄ የተጀመረበት ሁኔታ አለ። ፎርማቲቭ ስቴጅም ቢኖሩ እኛም የዲያስፖራ ኤጀንሲ ውጭ ጉዳይ ውጭ ያሉ ኤምባሲዎቻችንና ዲፕሎማቶቻችንም በዚህ አቅጣጫ ነው አንዱ የሚሰሩት። ይሄ ዜጋ ተኮር ዲፕሎማሲ የምንለውን ትኩረቱ ይሄ ነው። ስለዚህ በዚህ ደረጃም የዲያስፖራ ሮል በጣም ከፍተኛ ነው። ለሀገር ልማትና እድገት በአጠቃላይ የማይናቅ ሚና እንዳለው ተገንዝቦ በኢቺን አጋጣሚ ተጠቅሞ ቅድም እንደተባለው ይሄ ታሪክ መስሪያ ወቅት ነው። ኢትዮጵያን በአዲስ መልክ ወደ ከፍታ የማድረስ አቅጣጫ ነው። የኢትዮጵያን ዓለም አቀፍ ደረጃ ኢትዮጵያ ላይ የሚረባረቡትን ጠላቶቿን ማሳፈሪያ ወቅት ነው። ከዛ በኋላ ኢትዮጵያን ወደ ከፍታ የማድረስ አቅጣጫ መከተል ስላለብን ነው። እንደዚህ አይነት በዚህም ጥልቀት በዚህ ፍጥነት በዚህ ብዛት አልነበረም እና አሁን የመጀመሪያው ነው። እንደዚህ ሶሊድ ሆኖ አብዛኛው አሁንም ልዩነቶች የሉ ማለት አይደለም። ልዩነቶች እዚህም እዛም ሊኖሩ ይችላሉ። ነገር ግን የሀገርን ጉዳይ ቅድሚያ ሰጥቶት ከዚህ በላይ ምንም ነገር የለም ብሎ በዚህ አይነት ሁኔታ ያቆምበት ጊዜ የለም። አሁን በገንዘብ የምናየው እሱን ነው። የአሜሪካን ሀገር እነዚህ ተቃውሞ ሰልፎች እንደዚህ የሚስተናገዱበት አካባቢዎች ናቸው በብዛት ከዚህ በፊት። እና እንዲህ አይነት በአንድ ድምፅ በገንዘቡ በእውቀቱ በፍላጎቱም ጭምር በነገራችን ላይ ይህንን በዚህ አጋጣሚ ምን አለ እንደው ለመረጃ ያህል ታውቁታላችሁ እናንተ እንደ ሚዲያ የመከላከያ ሰራዊት የቀድሞ አባላት ጭምር በአሁኑ ሰዓት እዚህ ከተማ መጥቷል ከሰሜን አሜሪካ። ሌሎችም በርካቶች አሉ። እንግዲህ ይሄ ትልቅ የሶሊዳሪቲ መገለጫ ስለሆነ ሰየው ሊበረታታ የሚገባ ሊገፋ የሚገባ ይህም ሞመንተም ተጠቅመን ይህን ነገር ከፍ የምናደርግበት አጋጣሚ ነው። ጂድ ከአላባ በአጠቃላይ በጋራ ያነሷቸው ነገሮች አሉ። ተገቢ የሆኑ የኢትዮጵያ ሕዝብ አንድነት እየተጠናከረ መምጣቱ በውስጥ
እና በውጪ በውጪ ያለው ዲያስፖራው እዚህ ሀገር ቤትም ያለው እንደውም ያሉት ይሄ ነገር መምጣቱ ይሄ ክፉ ቀን መምጣቱ ኢትዮጵያን አንድነት አጠናክሮታል ይሄ የሚሞገስ ነው ተገቢ ነገር ነው ነው ያሉት ይሄም ቅቡልነት ያለው ነገር ነው የዲያስፖራ ሚናም አስፈላጊነት አንስቷል እግረ መንገዱን ምን አይነት አቀባበል እናርግ የሚለውን አቶ ዳንዳና አነሱትን አነሳለሁ ይሄን ማስተባበርና ማስቀጠሉ ስራም ተጠናክሮ መቀጠል እንዳለበት ያሉት ትክክል ነው በውጭ ጉዳይ በዲያስፖራ ኤጀንሲ ከሌሎች ዲያስፖራ አካላት ጋር ወንድሜም ከመሩት ለዲያስፖራ ሲቪክ ሶሳይቲውም ጋር አብሮ የመስራቱ ነገር ይቀጥላል ኦሬዲ በርዳታ ሽፋን ቻናል ለመቋቋም ምን መደረግ አለበት የሚል ነገርም አለ በርግጥ አንዱ ይሄ መጨረሻ የተነሳው ጉዳይ በተመለከተ ከዚህ ቀደም ይሄ የጁንታ ቡድን በአፋርና አማራ ክልል ያን ሁሉ ዲስትራክሽን ሲፈጽም ዝምታን የመረጡ ወገኖች ሚዲያዎቻቸውን ጭምር ምንም ሳይተነፍሱ ዛሬ የትላንት ድል እና ሪቨርስ ጀመር በዚህ ሳምንት ሌሎች ነገሮችን ማንሳት ጀምሯል የእርዳታ በእርዳታ ሰበብ እርዳታ ተደራሽነቱ ጠፍቷል እያሉ ነው ሰው እየተጎዳ ነው ጄኖሳይድ እየተካሄደ ነው የሚለው ቅስቀሳ ነው እያጠናከሩ ያሉት ረሃብ ብዙ ህዝብ እየተራበ ነው የሚል ነገር እያሉ ነው ይሄ ለመቋቋም ይሄ ለምን እንደሚሉ ይሄ ከዚህ ከመቆርቆር ሳይሆን ቀደም ሲል የነበረው ህዝብ አልነበረም ወይ አፋር ውስጥ ያሉ ሲፈናቀል ህዝብ አልነበረም ወይ የአማራው ህዝብ አይደለም ወይ በርግጥ የትግራይ ህዝባችን ነው ለትግራይ ህዝብ ከነሱ የበለጠ የሚቆረቆር የመንግስት ነው ለዚህ የዳረገው ኃይል አለ ይህን ኃይል ከሚያበረታቱ ለምንድነው ቀና መንገድ የማይመርጡት የሚለውን ለመልእክት ማስተላለፉን አሁንም አጠናክሮ መቀጠል ይጠይቃል በዚህ በድሉ ብቻ ረክቶ ላይ ቀመጡ ይችላሉ ሌሎች አዳዲስ ስልቶችን ይዘው ሊመጡ የሚችሉበት ሁኔታ ስላለ አይቲንክ ዲያስፖራውም አገር ቤት ያለውም ህዝብ በዚህ ደረጃ በደንብ ተጠናክሮ ነው መምጣት ያለበት ከሁሉ በላይ አሁን የዲያስፖራው አንድ የሱ ሮል ማየት ያለበት ከዚህ ቀደም ሲሰጡ የነበረውን እርዳታ አንዳንዶቹን ቀንሳለን እናጥፋለን ብድርን ወስዳለን የሚል ነገር ይጀምራል ይሄንን ቀዳዳ መሙላትም የዲያስፖራ ጥረት ይሄን ቀዳዳ ለመሙላትም ይጠቅማል እንትን ነው ያለው በአጠቃላይ አሁን ምንድን ነው ያለው በውስጥ ያለው ጥንካሬ ከውጭው ጋር ተደጋግፎ ኢትዮጵያ አሸናፊ እንደምትሆን ምንም አጠራጥርም እያሸንፈች ያለችበት ሁኔታ ነው ያለው ከዚህ በኋላ በዚህ በሰላም ማስከበሩ ሂደት ውስጥ በግጭቱ ውስጥ የተፈጠሩትን በብዛት ስናስመልስ እንደዚህ አትፊ ወገኖች እዚህ ሰርጉ ሰዎችን የመላክ ሁኔታዎች ሁልጊዜ የሚታዩበት ሁኔታ ነው ያለው ስለዚህ አሁንም ቢሆን አንደኛ በአደረጃጀት ነው የመጡት ይታወቃሉ የሚል ግን እምነት ነው ያለው ሁለተኛ እዛ ያሉት ሚስዮኖች እና ኤምባሲዎች ይህን ነገር ክሎዝሊ ሞኒተር እንደሚያደርጉ ተስፋ እናደርጋለን ከሁሉ በላይ ደግሞ ይህንን የሚመለከታቸው ወገኖች እዚህ ላይ ማስበው እንደሚሰሩ ነው ስለዚህ የአቶ ዘላለም አስተያየት ቅቡልነት ያለው ነው ማለት እፈልጋለሁ የሳውዲ ዜጎቻችንን በተመለከተ እንደምታወቀው መንግስት ለረጅም ጊዜ አመቱን በሙሉ በየጊዜው በኮቪድ ችግር ምክንያት እንደገና ወደ በኋላ ደግሞ ምክንያቱም እስካሁን በውል ባላወቅነው ምክንያት የሳውዲ መንግስት ፍቃድ ያላቸውንም እንዲወጡ እየገፋቸው ስለነበረ እነሱን በየጊዜው የማስመለስ ስራዎች ሲሰሩ ቆይቷል በየሳምንቱ በመቶዎች በሺዎች ማስመለሱ ሂደት እስከ ቅርብ ጊዜ ያው በሚዲያም ሁልጊዜ የሚዘገብ ስለሆነ የታወቀ ነው አንድ ጊዜ እንደውም ትልቅ ካምፔን ተደርጎ በጣም ተቸገሩትን ወደ 42000 የሚሆኑትን በሁለት ሳምንት ውስጥ ያስመለስንበት ሁኔታ ነው ያለው አሁንም መንግስት ዜጎቹን ውጪ መተው አይፈልግም መተውም የለበትም ግዴታም አለበት ኃላፊነትም አለበት በተቻለ መጠን አቅሙን በመጠነ ቁጥር ልክ ማለት ነው ይሄን ስራ ይሰራል የሚል ነው እንደዛም ሆኖ ግን አንዳንድ የመረጃ ክፍተቶች ይኖራሉ አሁን ቅድም የዜግነትን ጉዳይ በሚመለከት የኢትዮጵያ ዜግነት የሌላቸው ሰዎች ሰርጎ ሊገቡ የሚችሉበት እድሉ አለ ቅድም አቶ ዘላለም አይነት የጠቀሱት የኢትዮጵያን
ሉዓላዊነት ኢትዮጵያን ሰላም የሚቀናቀን ኃይልም ሊገባ የሚችልበት ምድል አለ። ይህንንም በጥንቃቄ መስራት በዛው ልክ ተገቢ ነው ለማለት ነው። ለማንኛውም በዚህ ደረጃ ስራ እየተሰራ ነው ያለው። የመጨረሻ ነው ስላልሽኝ ሶስት መልእክቶች ላስተላልፍ። መልካም። አንደኛ ለውጭ ላሉ ኢትዮጵያውያንና ትውልደ ኢትዮጵያን ኑና ወገናችሁ ነው የመንፈስ እርካታ ይኖራችኋል፣ ወገናችሁም ይደሰታሉ የሚል ነው የመጀመሪያው መልእክቴ። ሁለተኛ ህዝባችን እስካሁን በምታደርጉት ነገር እያመሰገናችሁ ነው ያለው፣ በርቱና ቀጥሉ የሚል ነው።